አዋጅ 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 ኢየሱስ ያድናል በሕይወት ያኖራል ወዳጆች እንዴት ናችሁ ዛሬ በሁሉ ሰው ዘንድ ታዋቂና ተፈላጊ ጣዕም ስላለው ስለ ጨው የምላችሁ ነገር ይኖራል ጨው ክብሩ ለምግብ ጣዕም መስጠቱ ነው ጨው ክብሩ ኮስታራነቱ ነው ምግብ ለመብላት ሊጣፍጥ ይገባል ምግብ የማይጣፍጥ ከሆነ ሰው ለመብላት አይበረታታም ምግብን ለማጣፈጥ የሚጠቅመው ዋንኛው ነገር ደግሞ ጨው ነው ጨው የምግብን ጣዕም ሰብሰብ የማድረግ አቅም አለው ጨው ምግቦች ጣዕማቸውን ሳይቀይሩ የማቆየት ብቃት አለው ጨው የምግብን ጣዕም በአንድ ደረጃ በማምጣት ችሎታ አለው ጨው የሚስብ ነገር አለው ታዲያ ጨው በሁሉ ሰው ዘንድ ታዋቂና ተፈላጊ ጣዕም አለው ጨው በሁሉም አይነት ምግብ ውስጥ በቀይ ወጥ ይሁን ባልጫ በፍርፍር ይሁን በሰላጣ ጨው የማይገባበት የምግብ አይነት የለም በነገራችን ላይ ዛሬ ስለምንበላው ምግብ ስለምንጠጣው ስለምንለብሰው ላውራቸዋል መልመጣውት መጽሐፍ ቅዱስ ስለ ጨው የሚለንን አብረን እንድንመለከት ወጀድኩኝ በእንኳንም አገኘኝ ፌስቡክ ቴሌግራም እና የዩቲዩብ ቻናላችን እንደዚሁም በቲክቶክ የሚቀርቡላችሁን ቪዲዮዎች ላይክ ሼር እና አስተያየታችሁን በኮሜንት መስጫው ያስቀምጣችሁ ቻናላችንን ሰብስክራይብ በማድረግ አዳዲስ ቪዲዮዎች እንዲደርሶት የደወል ምልክቱን መጫን እንዳይረሱ ወዳጆቼ ዛሬ ስለ ጨው ጥቅምና ጉዳት ለመዘርዘር ሳይሆን ለምንድነው ጌታ እኛን በጨው የመሰለን ለዚያው የምድር ጨው ናችሁ ሲለን ምን ለማለት ተፈልጎ ነው መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ ስለ ጨው እንዲህ ይላል እናንተ የምድር ጨው ናችሁ ጨው አልጫ ቢሆን ግን በምን ይጣፍጣል ወደ ውጭም ተጥሎ በሰው ከመረገጥ በቀር ወደፊትም ለምንም አይጠቅምም ይለናል ስለዚህ ወዳጆቼ እኛንን ዓለምን ማጣፈጥ የምንችለው ዓለምን ለማጣፈጥ ጣዕሙ ያለው እኛ ጋር ነው እኛ ደግሞ ይህን ወሳኝ ኃላፊነታችንን ካልተወጣን ማንም ሊሰራልን አይችልም እናም እኛ ዓለምን ካላጣፈጥን እኛ ሊያጣፍጠን የሚችል ዓለም የለም ጨው ደግሞ ካላጣፈጠ ለምንም አይጠቅምም ስለዚህ ነው ጨው በዓለም ሁሉ መበተን ያለበት ጨው በጨው ቃውስ ቢቀመጥ ምንም እንደማይጠቅም ሁሉ እኛም በየሰንበቱ መሰባሰባችን ክርስቲያን ማለታችን ለሌላው ካልጠቀመ በጨለማው ላይ ካላበራን ለመራራው ዓለም ጣዕም ካልሰጠን ጠቃሚነቱ የማይታየው ጨው ግን በተለያየ አይነት ወጥ ውስጥ ቢጨመር ያጣፍጣል ምግብ በሳህን ተቀምጦ አጠገቡ በጠርሙስ ጨው መቀመጡ ምግቡን ሊያጣፍጠው እንደማይችል ነገር ግን ከጠርሙስ ውስጥ ወጥቶ ምግቡ ላይ ቢነሰነስ የምግቡን ጣዕም ይቀይራል ስለዚህ ክርስቲያኖች የምንሰበሰበው ለመበረታታት እርስ በርስ ለመሞራረር ሳይሆን ለመታደስና የሥራ ዝግጁ ሆነን ለመበተን መሆን አለበት እናም ወዳጆቼ ክርስቲያኖች የምንሰበሰበው እርስ በርስ ለመታደስ ለመበረታታት ዝግጁ በሆነን ጊዜ ደግሞ ወደ ዓለም ሁሉ ለመበተን ነው ምክንያቱም ጨውነታችን በትምህርት ቤት በሆስፒታል በፋብሪካው በየሥራ ዘርፎቻችን በሙሉ ይፈልጋል ክርስትናን ከራስ ወዳድነት በፍቅር ለሌሎች መልካም ምሳሌ በመሆን ክርስትናን እንዲቀበሉ የምናበረታታው የምድር ጨው በመሆን ነው ስለዚህ ወዳጆቼ መንፈሳዊ ቤት ሆኖ መሰራት አንዱ ለዚህ መራራ ለሆነው ዓለም ጣዕም ለመስጠት ነው እንግዲህ እኛ የምንጠቀምበት ጨው ሆኖ ከመገልገሉ በፊት ብዙ ሂደቶችን አልፎ ነውና ለማጣፈጫነት ይዋለው እኛም ዓለምን ለማጣፈጥ በእግዚአብሔር ቃልና በጸሎት እንዲሁም በኃይሉ ችሎት እየበረታን እየተሰራን እንድንዘጋጅ መሰራታችንን እንቀጥላለን አዋጅ አዋጅ ኢየሱስ ያድናል በሕይወት ያኖራል
ያደርጋ ሰላም ያኖራ አዋጅ አዋጅ